ወር ሁሉ ንጉስ የኢስላም ስጦታ መጣለ ረመዳን የሙስሊሞች ደስታ ጾመን ልናሳልፍ በአላህ ችሮታ እጅጉን ተቃርበን ወደ ዓለማት ጌታ አላህ ከጅሎልን ዘንድሮን ወፈቀን ድጋሚ ውዱ ወር ለማየትን በቃን እስኪ እናሳልፈው በጾም በኢባዳ በዘካ በሶላት በሐምድ በሶደቃ ከአላህ ጋር እንሁን በእያንዳንዱ ቅጽበት ለከርሞ እንዲያደርሰን ከልብ በመመኘት ታላቁ ወር መጥቷል ብስራት ዜና ይዞ መንገድ ሊያመቻች ለጀነቱ ጉዞ ሸይጧንን አባሮ ከምድር አፈር ላይ ወደ አላህ ሊያቀርብ በዲናችን ጉዳይ ከአላህ አስተሳስሮ እጅግም አቃርቦ ቶሎ ያልቅብናል ሳንጨብጠው ቀርቦ ህልም ይመስለናል የረመዳን ማብቃት ወር ሲፈጥን ስናይ ልክ እንደ ሳምንታት ታዲያ እንዳንዘናጋ እያየነው እስኪያልቅ እንጠባበቀው ቆመን በተጠንቀቅ ተጠቃሚ እንሁን በታላቁ ወር ውስጥ ካለፉት ጊዜያት በደረጃ እንድንበልጥ ከልብ ተመልሰን ወደ ዓለማት ጌታ ረመዳንን እንጹም በጤና በደስታ የተቸገሩትን ሳንዘነጋ ላፍታ ተግባራችን ሆኖ ዘካና እርዳታ ለሌላው አካፍለን ያለንን በደስታ ከአላህ ምንዳሽተን እናገኝ እርካታ ረመዳን ተባለ በአራት ፊደላት መቼ ይገልጹታል ሺ የሆኑ ቃላት እንኳን ለረመዳን ወር በሰላም አደረሳችሁ የሰላም የፍቅር የደስታ የቁርአን የሶላት የኢባዳ የዘካ እንዲሁም የተለያዩ የኸይራት ወር እንዲሆንላችሁ እየተመኘን በዚሁ እንሰናበታችሁ ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ረመዳንን አብረን እናሳልፍ እያል ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ